ከፍተኛ የትምህርት ተቋማት ተማሪዎችን ተቀብለው በተመደቡበት የትምህርት መስክ ብቁ አድርጎ ከማስመረቅ ባሻገር አንድነትና ሰላምን በሚያጎለብቱ ሴቶችን በማስተማሩ ረገድ ትልቅ ሚና እንዲወጡ ይጠበቃል። ከቅርብ ዓመታት ወዲህ በከፍተኛ የትምህርት ተቋማት ይታይ የነበረውን የሰላም መደፍረስ ችግር ለማስቀረትም ምሁራኖች አንድነትና የጋራ እሴትን አጉልተው ካለማስተማር የመጣ ነው ይላሉ። ለዚችን ሀገር እንደ ምሰሶ ሆኖ ያቆሟት የነበሩ በጣም የጋራ ማንነት የኢትዮጵያውን የሆነ ማንነት የነበረን እነሱ ሁሉ አውቀንም ሳናውቀም በተለይ ፖለቲከኞች እንዲቀዛቀዙ እንዲወድሙ አርጋዋቸዋል ብዬ አምናለሁ። መጻፍት በአውሮፓውያን ጻፉ ሊሆን ይችላሉ። እነዛ መጻፍት አንብበን መልሰን ተፍተን ኤና ቢ እናገኛለን። ከዛ ያለፈ ነገር የለም፣ በተግባርም ይፈተን ነገር የለምና የሀገሪቱን ችግሮች አልፈታም። በጣም ታላቅ እና ገናና ስም የነበረን የስልጣኔ አድባራችን ከፍ ያለ እንደነበረ ይታወቃል በታሪክ። ግን ደግሞ አላገጣጣሚ ሆኖ አሁን የሳት ነው መንገድ አለ። ኢትዮጵያውያን የነበራቸውን አንድነትና አብሮ የመኖር እሴት ለትውልዱ ማሳወቅ ላይ አልተሰራም የሚሉት ምሁራኑ፣ መንግስትም ቢሆን ከቁሳዊ ሀብት ልማቱ በፊት ሰዋዊ ልማት ላይ ማተኮር ይኖርበታል ይላሉ። በጣም ለማህበረሰባዊ አንድነት መላላት፣ ለነበሩት እሴቶች መውደም በጣም መጥፎ የሆኑ በጣም ክፉ የሆኑ ሀሳቦች በጣም በስተዋልና ሁሉም መሳተፍ አለበት። ዩኒቨርሲቲዎች ብቻ አይደለም፣ ዩኒቨርሲቲዎች ምንሰራውን በቂም አይደለም። እውነት ለመናገር መሪዎች አሁን ለምጣኔ ሀብት እድገቱ፣ ለባቡር መንገዱ፣ ለአስፓልቱ፣ ለፎቁ የሚጨነቁትን ያህል ለሰብአዊ ልማቱ መጨነቅ አለባቸው። ለምን? ልማቱ የሚሰራው ለሰው ነው። ስለዚህ የመጀመሪያ የሰው አእምሮ መልማት አለበት። በክብር ይጠሩ የነበሩ አባቶቻችን ሀገር ዛሬ እኛ ሳይንስን ስንማር ዶክተር ስንሆን ፕሮፌሰር ስንሆን ጭራሽ ሀገሪቷን አረጋግተን መምራት የተቸገርን ለምንድን ነው? ልዩነታችንን አስፍተን እያወራን አንድነታችንን እየሸረሸር ለማይሆን ምስቅልቅሎች ለምን እንጋለጣለን? የቀደመው አንድነትና መተባበር እንዲመጣ ከቤተሰብ ጀምሮ መሰራት እንዳለበትና ነገን የተሻለ ለማድረግ ችግሮችን በመመርመር መፍትሄ መፈለግ ያስፈልጋልም ነው ያሉት። ከቤተሰብ ጀምሮ ልጆችን ካስተዳደግ ጀምሮ ላይ ማየት አለበት። ከስርዓተ ትምህርቱም በላይ ከትምህርት ቤቶች በላይ ህጻናትን ላይ ልጆች መቅረጽ የሚቻለው ቤተሰብ ላይ ነው የሚሆነው። የቤተሰብ አስተዳደጋችን ላይ ምንድን ያለው ምንድን ያጣ ነው ብለን ተመልሰ ማየት አለብን። ማህበረሰቡ ሲሆን ልጆቹን በማሳደግ ረገድ በመኮትኮት ረገድ ላይ እሱ ሁሉ ቆም ብለን ማየት ስንችልና መንግስትም ደግሞ ከላይ እስከታች ትውልድ መቅረጽ የመጀመሪያው የዚችን ሀገር የማስቀጠል ያለማስቀጠል ነው። በቃ የተወሰነ ነገር ላይ ያጣነው ነገር አለ። በዚህ በ30 ዓመት በ40 ዓመት በ50 ዓመት ላይ ተመልሰናል። እንደኋላ እንደገና ወደኋላ ነው የሄድነው። ስለዚህ ዛሬ ላጋጠመን ችግር የቆየ የዋለ ያደረስ የቤት ስራ አለብን ብሎ መንግስትም ትልቅ አጀንዳ መውሰድ አለበት ብዬ አስባለሁ። ሰው የተማረው ከብርና ከሳንቲም ከፍ ብሎ ሊያስብ ነው የሚል እምነት አለኝ። ስለዚህ አሁን ከብርና ከሳንቲም ከፍ ብለን አስበን ፖለቲከኞችን እየመከርን እየዘከርን አገርን በአግባቡ እንዲመሩ ሀሳብ መስጠት ነው እንጂ በእነሱ ተጽዕኖ ውስጥ ገብቶ በየጊዜው የምታገኘውን ችርፍራፊ ሳንቲም ብቻ እያመለክሽ እየታዘዝሽ ህብረተሰቡን ሲሰቃይ እንዲሁ እየተመለከትሽ ማለፍ ያለብን ስለማይመስለኝ አሁንም እዚህ ላይ ሽፍቲንግ ያስፈልገናል። ከፍተኛ የትምህርት ተቋማት ምሁራን በህዝቦች መካከል ትስስርና የሀገር ግንባታ አዎንታዊ ሚና እንዲጫወቱ ከማድረግ ባሻገር በህዝቦች ዘንድ ግጭትን የሚቀሰቅሱ መረጃዎችን ባለማሰራጨት ሁሉም የበኩሉን ድርሻ መወጣት አለበትም ብለዋል። ሰላም በዋጋ የማይተመን ትልቅ ሀብት ስለሆነ አንድነትን በማጠናከር ድህነትን ለማሸነፍ ልንሰራ ይገባል ሲሉም መክረዋል።